ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ሜተርስ ኦፍ ኢምፕሩቪንግ ሶይል ፈርቲሊቲ እናያለን። የአፈርን ምርታማነትን የማሻሻያ መንገዶች። ሶይል ኢዘር ፈርታይል ኦር ኢንፈርታይል። አፈር ለም ሊሆንም ይችላል ላይሆንም ይችላል። ለም አፈር ለእጽዋት እድገት በጣም አስፈላጊ የሆነ አፈር ነው። ስለዚህ ለም አፈር ነው የምለው ወይም ፈርታይል ሶይል የሚባለው ሜጀር ፕላንት ኒውትሪንቶችን ወይም እጽዋቶች የሚያስፈልጋቸው ንጥረ ምግቦችን በውስጡ የሚይዝ ፈርታይል ሶይል ይባላል። ኢንፈርታይል ሶይል የምንለው ደግሞ እነዛን ሜጀር ፕላንት ኒውትሪንቶችን በውስጡ ያልያዘ ለእጽዋት እድገት ምቹ ያልሆነ መሬት ኢንፈርታይል ሶይል ይባላል። ፈርታይል ሶይል ኮንቴንስ ሜጀር ፕላንት ኒውትሪንትስ። ለም መሬት የእጽዋት ንጥረ ምግቦችን ዋና ዋና የተባሉ የእጽዋት ንጥረ ምግቦችን ይይዛሉ። ለምሳሌ ዋና ዋና ወይም ሜጀር ፕላንት ኒውትሪንትስ የሚባሉት ክሎሪን፣ ካልሲየም፣ ሳልፈር፣ ሞሊብድኒየም፣ ማግኒዚየም፣ ፖታሲየም፣ ናይትሮጂን፣ ፎስፈረስ፣ ሌሎቹ ደግሞ ካርበን በካርበን ዳይኦክሳይድ ፎርም ከአትሞስፈር፣ ሃይድሮጂንን በወተር ፎርም እና ኦክሲጂን። እነዚህን በውስጡ የያዘ መሬት ፈርታይል ሶይል ይባላል ማለት። ስለዚህ እነዚህን በውስጡ የያዘ ሜጀር ኒውትሪንት ናይትሮጂን፣ ሳልፈር፣ ካልሲየም፣ ፎስፈረስ፣ ፖታሲየም፣ ማግኒዚየም እና ሌሎቹን በውስጡ የያዘ አፈር ፈርታይል ሶይል ይባላል። ስለዚህ ለእጽዋት እድገትም ወይም በህይወት እንዲቆዩ ለረዥም ጊዜ እንዲቆዩ እና የራሳቸውን ምግብ አዘጋጅተው አረንጓዴም ሆነው እንዲቆዩ እነዚህ ኒውትሪንቶች ወይም ንጥረ ምግቦቹ በጣም አስፈላጊ ናቸው። እነዚህን በውስጡ የያዘ መሬት ፈርታይል ሶይል ይባላል። ስለዚህ እጽዋቶች እነዚህን የማያገኙ ከሆነ ረዥም ጊዜ አይቆዩም፣ አረንጓዴ ሆኖም አይቆዩም ማለት ነው። ስለዚህ እነዚህን ያጣው መሬት፣ እነዚህ ንጥረ ምግቦች የሌሉበት መሬት ኢንፈርታይል ሶይል ይባላል። ስለዚህ ኢንፈርታይል ሶይልን እንዴት ነው ምርታማነቱን መጨመር የሚቻለው የሚለውን ነው በዛሬ ትምህርታችን የምናየው። ስለዚህ እነዚህ ንጥረ ምግቦች በተፈጥሮ ከመሬት የሚገኙ ማዕድናት ከሌሉ በሰው ሰራሽ መንገድ ወይም መዳበሪያ በመጨመር እነዚህን ንጥረ ምግቦችን መጨመር ይቻላል፣ ወይም አፈሩ ፈርታይል እንዲሆን ማድረግ ይቻላል ማለት ነው። ፈርቲላይዘርስ አር ማቴሪያልስ ዳት አር አድ ቱ ሶይል ቱ ኢንክሪዝ ደ ግሮውዝ ክሮፕ ይልድ ኤንድ ኒውትሪንት ቫሊዩ ኦፍ ክሮፕስ። እነዚህ ፈርቲላይዘርስ ወይም መዳበሪያ የምንላቸው የመሬትን የሰብል እድገት ምርታማነትና አስፈላጊ ንጥረ ነገሮችን ይጨምራሉ። ኢንፈርታይል የሆነ ሶይል ወይም ለምነት የሌለው አፈር በውስጡ እነዛን ሜጀር የሆኑ ፕላንት ኒውትሪንቶችን አይኖረውም። ስለዚህ እነዛን ፕላንት ኒውትሪንቶችን አፈር ውስጥ ለመጨመር መዳበሪያን እንጠቀማለን። ይሄ መዳበሪያ በውስጡ ፖታሲየምን፣ ፎስፈረስን፣ ናይትሮጂን እና ሌሎቹን ንጥረ ምግቦች የፕላንት ኒውትሪንቶችን ስለሚይዝ እነዚህን አፈር ውስጥ በመዝራት የነዛ ንጥረ ምግቦች መጠን እንዲጨምር ማድረግ ይቻላል ማለት። ይህን ስራ የሚሰሩ ደግሞ ፈርቲላይዘር ወይም መዳበሪያ ይባላል። ይሄ ፈርቲላይዘር ወይም መዳበሪያ ሁለት አይነት ነው። አንደኛው ሰው ሰራሽ ሲንቴቲክ ወይም በኢንዱስትሪ የሚዘጋጅ እና ሌላ ደግሞ በተፈጥሮ የሚገኝ ወይም ኦርጋኒክ ፈርቲላይዘሮች ናቸው። ኦርጋኒክ ፈርቲላይዘርስ ወይም ናቹራል ፈርቲላይዘር የሚባሉት ከእጽዋትና ከእንስሳት የሚገኙ ናቸው። ኦርጋኒክ ፈርቲላይዘርስ ድራይቭድ ፍሮም አኒማል ኤንድ ፕላንትስ፣ የተፈጥሮ መዳበሪያ ከእንስሳቶች እና ከእጽዋቶች የሚገኙ ናቸው። እነዚህ ኦርጋኒክ ወይም ናቹራል ፈርቲላይዘር ወይም የተፈጥሮ መዳበሪያ የሚባሉት ከእንስሳቶች እና ከእጽዋቶች የሚገኙ ናቸው። ለምሳሌ ፍሮም አኒማል ደንግ፣ ከዚህ የእንስሳቶች ዌስት ለምሳሌ ይበት ሊሆን ይችላል። ሌላው የእንስሳቶች ብስባሽ ሊሆን ይችላል። እነዚህ በውስጡ ፎስፈረስን፣ ናይትሮጂንን ስለሚይዙ የመሬትን ምርታማነት ይጨምራሉ። ለምሳሌ ይህንን አፈር ውስጥ ለም ያልሆነ አፈር ውስጥ ብንጨምር
እጽዋቱ የሚያስፈልጋቸውን ንጥረ ምግቦችን ስለሚያገኝ ጥሩ አረንጓዴ ይሆናል። የራሱን ምግብ በቀላሉ ያዘጋጃል። አረንጓዴ ሆኖም ይቆያል። ለእድገቱ ምቹ ይሆናል ማለት ነው። ሌላው የበሰበሰ የእጽዋት ቅጠል። እጽዋቱ በራሱ ጊዜም ሆነ በሰው ምክንያት ተቆርጠው ሲበሰብስ በውስጡ ያሉትን ንጥረ ምግቦችን ይለቃል። እነዛን ንጥረ ምግቦች አፈሩ ያገኘዋል። በተዘዋዋሪ በህይወት ያለው እጽዋት በቀላሉ እነዛን ንጥረ ምግቦችን ያገኛል ማለት ነው። ስለዚህ እነዚህም የተፈጥሮ መዳበሪያ ናቸው ማለት ነው። የመሬትን ለምነትን ወይም ምርታማነትን የሚጨምሩ ነገሮች አንዱ የሆነው ወይም ኦርጋኒክ ወይም የተፈጥሮ መዳበሪያ ከሆኑት አንዱ የሆነው የፕላንት ብስባሽ ነው ማለት ነው። የኮምፖስት ነው ፕላንት። የፕላንት ቅጠል ሊሆን ይችላል፣ ግንድ። ከበሰበሰ በኋላ እነዛን ንጥረ ነገሮች አፈር ላይ ይለቃል። አፈሩ ደግሞ ያንን ወይም እጽዋቶቹ ያንን በስራቸው አማካኝነት ያገኙታል ማለት ነው። ሁለተኛው የመዳበሪያ አይነት ኬሚካል ወይ ሲንቴቲክ ወይም አርቲፊሻል ፈርቲላይዘር ነው። ይሄ ሰው ሰራሽ መዳበሪያ አርቲፊሻል ፈርቲላይዘር ወይም ሰው ሰራሽ መዳበሪያ። የሰው ሰራሽ መዳበሪያ በውስጡ እነዛን ሜጀር ፕላንት ኒውትሪንቶችን ስለሚይዝ መሬት ከታረሰ በኋላ ሲዘራ የአፈርን ለምነት ይጨምራል። የአፈር ለምነት የሚጨምረው ለምንድን ነው? ይህ መዳበሪያ በውስጡ ናይትሮጂን፣ ፎስፈረስ እና ሌሎች ንጥረ ምግቦችን ስለሚይዝ ሲዘራ በቀላሉ የአፈርን ለምነት ይጨምራለው ማለት እጽዋቱ በቀላሉ ያንን ማግኘት ይችላል ማለት This chemical or artificial fertilizers are manufactured by chemical industries. እነዚህ የሚመረቱት ኢንዱስትሪ ውስጥ ነው የሚመረቱት። ሲመረቱ ግን ሜጀር ፕላንት ኒውትሪንቶች እንዲኖራቸው ተደርጎ ነው። በጣም አስፈላጊ የሆነ ለምሳሌ አፈሩ በሚፈልገው መጠን አፈሩ ለምሳሌ ናይትሮጂን ምን ያክል እንደሚያስፈልገው፣ ፎስፈረስ ምን ያክል እንደሚያስፈልገው እና ፖታሲየም ምን ያክል እንደሚያስፈልገው አፈሩ ከተጠና በኋላ ይህ መዳበሪያ በኢንዱስትሪ ይዘጋጃል ማለት ነው። ያንን መዳበሪያ አፈሩ ሲዘራ አስፈላጊ የሆነ ንጥረ ነገሮችን ያገኛል። ከዚያ የአፈሩ ለምነት በዚህ መልኩ ይጨምራል ማለት ነው። እነዚህ የሰው ሰራሽ መዳበሪያዎች ናቸው። ለምሳሌ ዩሪያ የሚባለው በውስጡ ናይትሮጂን አለው፣ ሃይድሮጂን አለው፣ ካርበን አለው፣ ኦክሲጅን። እነዚህ ንጥረ ምግቦችን ይይዛል። ሌላ ዳፕ የሚባለው ዳይ አሞኒየም ፎስፈሪክ አሲድ ነው። በውስጡ ናይትሮጂን አለው፣ ሃይድሮጂን አለው፣ ፎስፈረስ አለው፣ ኦክሲጅን አለው። አሞኒየም ናይትሬት በውስጡ ናይትሮጂን አለው፣ ሃይድሮጂን አለው፣ ኦክሲጅን አለው። ስለዚህ እነዚህ ሲንቴቲክ መዳበሪያዎች ናቸው። እነዚህ አፈር ላይ ሲዘሩ አፈሩ በቀላሉ እነዚህ ንጥረ ምግቦች ስለሚያገኝ በቀላሉ ወደ ለምነት ይቀየራል። ሌላው ሲንቴቲክ ፈርቲላይዘር ፖታሲየም ሳልፌት ነው። ይህ ፖታሲየም ሳልፌት በውስጡ ፖታሲየም አለው፣ ሳልፈር አለው፣ ኦክሲጅን አለው። አሞኒየም ሳልፌት፣ ናይትሮጂን፣ ሃይድሮጂን፣ ሳልፈር፣ ኦክሲጅን አለው። እነዚህ የመሬትን ምርታማነት የሚጨምሩ ሜጀር ኒውትሪንቶች ናቸው። ስለዚህ እነዚህ ሲዘሩ አፈሩ በቀላሉ እነዚህ ሜጀር ንጥረ ነገሮችን ስለሚያገኝ ምርታማነቱ ይጨምራል፣ ለምነቱም ይጨምራል ማለት ነው። በአጠቃላይ የሰው ሰራሾች ወይም ኮመርሻል ፈርቲላይዘርስ በውስጣቸው ናይትሮጂንን፣ ፎስፈረስ እና ፖታሲየምን ስለሚይዙ ሙሉ ፈርቲላይዘር ኮምፕሌት ፈርቲላይዘርስ ይባላሉ። ምክንያቱም ሜጀር ፕላንት ኒውትሪንቶች የሚባሉት ፖታሲየም፣ ፎስፈረስ እና ናይትሮጂን ናቸው።